ሰላም ጋይስ እንዴት ናችሁ? ይሄ የኬዳጊ ኦፊሻል ዩቲዩብ ቻናል ነው። እኛ ከባንዶቻችን ጋር ማለት ነው። እዚህ ጋር እንደምታዩት በፓርት 1 ክላሳችን ላይ አንዳንድ ነገሮችን ለማሳየትና ለማብራራት ሞክረናል። እንዴት አድርጋችሁ ሁለት ኪቦርድ በማገናኘት ማይክ ደሞ ሪከርድ እንደምታረጉ አሪፍ ኳሊቲ ሪከርድ እንዴት እንደምታገኙ አይተናል። በፓርት 2 ክላስ ደሞ ብዙ ልጆች እየጠየቃችሁኝ ምንድነው ለገና በዓል ይሄንን መዝሙር ብትጫወቱ ቢ ሳጀስት አድርጋችሁ ነበር። እንደዛው ደግሞ ለፋሲካ መጫወት ካለባችሁ መዝሙር ውስጥ አንዱን ፒያኖን አገባቡንም ሜሎዲውንም እንዴት መጫወት እንዳለባችሁ እናሳያለን ማለት ነው። የመረጥነው መዝሙር እስቲ ገምቱት። ደሙ ለኔ ያፍሶ አዳነ ሚሎን መርጠናል ማለት ነው። ስለዚህ ከአገባቡ ጀምሮ ፒያኖን እንዴት መጫወት እንዳለባችሁ ከኔ ጋር እናያለን ወይ ደግሞ ከባንዳችን ጋር ማለት ነው። ስለዚህ የትም እንዳትሄዱ ኬዳጊዮ ቢሻለን ስለመረጣችሁና ስለምትከታተሉ ከልብና መሰግናለን። ሰብስክራይብ ማድረግ እንዳትረሱ። መልካም ጊዜ። እሺ ጋይስ እዚህ ጋር እንደምታዩ ጣጣጣጣሉን ማለት ነው። እያንዳንዱ ነገር እንዴት መጫወት እንዳለባችሁ እንደዚህ እናሳያችኋለን። ሲ ሜጀር ላይ ነው ያዘው እሷው ላይ ማለት ነው። እንዴት እንደሚጫወት ቀስ እያረገ ያሳያችኋል። ይሄው እያያችሁ ቀስ ከዛ አንድ ዞር ድገም አርፔጆ ነው ሲ ጂ ከዛ ሲ ኢ እንደገና ጂ ኤ ማለት ነው። ሲ ጂ ሲ እንደገና ኢ ከጂ ኤ እንደዚህ ካለ በኋላ ሲንዝ ይቀበለዋል ሜሎዲው ማለት ነው። ያንን ደግሞ በባንድ ላይ አንድ ላይ ስንሰራ እንዴት እንደምንጫወት እቺኛውን አንድ ዙር እቺኛውን አርፔጆ ካለዋላ ሲንዝ ይቀበለዋል ማለት ነው። እሱን ደግሞ አንድ ላይ እንደዚህ በድራም አንድ ላይ ሆነን ስንሰራ ተሰማላችሁ።